ዛሬ ማካፍላችሁ ቃል በጣም ኢምፖርታንት የሆነ መልእክት ነው። አይ ዶንት ኖ እንዴት አድርጌ ጫና እንደምፈጥርበት። በጣም እጅግ ወሳኝ የሆነ የእግዚአብሔር መንግስት ፕሪንሲፕል ወይም መርህ አካፍላችኋለሁ። በእግዚአብሔር መንግስት ውስጥ ስንሰራ ስንኖርና ስናገለግል ልንረዳው ከሚገባን በጣም ብዙ ቁልፎች መካከል ይሄኛው አንዱና ዋነኛው ቁልፍ ነው ብዬ አምናለሁ። ኢን ዘ ኪንግደም ኦፍ ጋድ በእግዚአብሔር መንግስት ውስጥ እኖራለሁ፣ የእግዚአብሔር መንግስት ይመለከተኛል፣ የእግዚአብሔር መንግስት የኔ ህይወት ነው፣ የኔ ህይወት የዚህ ዓለም መንግስት አይደለም የሚል ሰው በዚህ ዓለም መንግስት እየኖረ ያለ አይመለከተውም። ነገር ግን የእግዚአብሔር መንግስት ወይም የእግዚአብሔር ኪንግደም ህይወቴ ነው፣ ሌላ መመሪያ የለኝም ለሚል ሰው በጣም ቁልፍ የሆነ መልእክት ነው ዛሬ የማስተላልፍላችሁ። ፕሬይዝ ጋድ፣ መንፈስ ቅዱስም ይረዳኛል። ስለዚህ ለጓደኞቻችሁ ሼር ማድረግ አትርሱ። ፌስቡካችሁን ላይ ላይቭ ስለሆንን ሼር አድርጓቸው፣ በደንብ ሰዎች ጋር እንደርስ ፈልጋለሁ። የመልእክቴ ርዕስ የዘር ኃይል ነው የሚለው። የዘር ኃይል ሲድ ፓወር ብየዋለሁ። ፕሮይዝ ጋድ። የዘር ኃይል፣ የዘር ኃይል ወይም ደግሞ ከስሩ ሰብታይትሉ ምን ብየዋለሁ? የዘር ተኮር የሆነ ህይወት ዴቨሎፒንግ ሲድ ኮንሽስነስ፣ ሲድ ኮንሽስነስ ወይም ዘር ተኮር የሆነ አመለካከት አስተሳሰብ በሚል ሐሳብ ነው የማካፍላችሁ። ዲስ ኢዝ ፓወርፉል። ፕሮይዝ ጋድ አሜን። ጌታ በዚህ ቃል አይ ብሊቭ ያገለግላቸዋል። ማርቆስ 4:26 እንደዚህ ይላል፣ ከዚያም እንዲህ አለ የእግዚአብሔር መንግስት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል፣ ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቅ ያ ዘር በቅሎ ያድጋል። ምድርም ራሷ በመጀመሪያ ቡቃያውን ቀጥሎም ዛላውን ከዚያም በዛላው ላይ የጎመራውን ፍሬ ታስገኛለች። ቁጥር 29 ፍሬው እንደ በሰለም መከር በመድረሱ ሰውየው ወዲያውኑ ማጭኑን አንስቶ አጨዳ ይጀምራል ይላል። ኦኬ፣ ልንረዳው የሚገባው ነገር በደም ስሙኝ፣ ተረዳንም አልተረዳንም፣ ወደድንም ጠላንም፣ ፈለግንም አልፈለግንም፣ እያንዳንዱ ዘር የራሱን አይነት ፍሬ ያፈራል። ዳት ዘ ፕሪንሲፕል የእግዚአብሔር መንግስት መርህ ይሄ ነው። እያንዳንዱ ዘር የራሱን አይነት ዘር መልሶ ያፈራል። ኤቭሪ ሲድ በእግዚአብሔር መንግስት ውስጥ ያለ ነገር ሁሉ ወደኛ ህይወት የሚመጣው በዘር መልክ ነው። ሊስን ዘር ተኮር የሆነና የዘርን ኃይል የተረዳ ህይወት እጅግ ከፍ ያለ መንፈሳዊ መረዳት ያለው ህይወት ነው። ይሲ ዘር ተኮር መሆንና የዘርን ኃይል መረዳት ለታላላቅ መንፈሳዊና ሁለንተናዊ ድሎች ህይወታችን እንዲከፈት ያደርጋል። በእግዚአብሔር መንግስት ውስጥ የዘርን ኃይል መረዳትና ዘር ተኮር አይምሮ ሲኖረን ለታላላቅ ድሎች ሁለንተናዊ ቪክትሪ በህይወታችን በመንፈስ በስጋ በአይምሮ በጤና በማህበራዊ ኑሯች በየትኛውም ህይወታችን አቅጣጫ ለታላላቅ ድሎች ህይወታችን የሚከፍተው የዘርን ኃይልና የዘርን አይምሮ ዴቨሎፕ ማድረግ ነው። ዩ ሃቭ ቱ አንደርስታንድ ዘ ፓወር ኦፍ ሲድ። በእግዚአብሔር መንግስት ውስጥ ይሄንን ስናውቅ ለብዙ ድሎች ህይወታችን ይከፈታል። ይሄንን ሚስትሪ ሰው ሲረዳ፣ ይሄንን ሚስጥር የዘርን ኃይል ሲረዳ፣ ዘርን ሲረዳ፣ ዘር ተኮር ህይወት ሲኖረው። ብዙ ጊዜ ዘር ስንል ስለ ገንዘብ ብቻ ነው የምናስበው። ያ ብቻ አለ ማወር ያለሁት። በእርግጥ ዛሬ ስለዛ ማወራለሁ። ነገር ግን ኤቭሪቲንግ ኢን ዘ ኪንግደም ኦፍ ጋድ በሲድ ፎርም ወደኛ እንደሚመጣ ወይም በዘር መልክ ወደኛ እንደሚመጣ የእግዚአብሔር ቃል ይናገራል። ሶ ይህንን እውነት ካልያዝን ህይወታችን ለድል አይከፈትም። ዊ ሚስ በጣም ብዙ ነገር በህይወታችን ላይ ሚስ እናደርጋለን። ተመልከቱ፣ ለምሳሌ አንደኛ የእግዚአብሔር መንግስት ራሱ በዘር ይመሰላል። ዘ ኪንግደም ኦፍ ጋድ ጌታ ኢየሱስ የእግዚአብሔርን መንግስት ሲናገር ምን አለ? እዛው አሁን ያነበብኩላችሁ ማርቆስ 4 ቁጥር 30 እና እስከ 32 ምን አለ? ደግሞም እንዲህ አለ የእግዚአብሔርን መንግስት ከምን ጋር እናነጻጽራታለን? የእግዚአብሔርን መንግስት ከምን ጋር እናነጻጽራታለን? በምንስ ምሳሌ እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰች
የሰናፍጭ ቅንጣት ትመስላለች። The kingdom of God ምንድናት አለ? የሰናፍጭ ቅንጣት የምትመስል በጣም ትንሽ seed ናት። It's a seed. የእግዚአብሔር መንግስት የምትመስለው በዛፍ አይደለም አለ። የእግዚአብሔር መንግስት የምትመስለው በተራራ አይደለም፣ በከተማ አይደለም፣ በትልቅ ነገር አይደለም። ለዚህ ነው ብዙ ሰዎች የእግዚአብሔር መንግስት ሚስ የሚያረጉት። ምክንያቱም የእግዚአብሔር መንግስት የምትመስለው በትንሽ ዘር ነው አለ። በሰናፍጭ ቅንጣት ትመስላለች። ከዛስ ተዘርታ ካደገች በኋላ ግን በአትክልቱ ቦታ በሚገኙ ጽዋት ሁሉ ትበልጣለች። የሰማያዊ ወፎች በተላላቅ ቅርንጫፏ ስር ጥላ ስር ምን ያረጋሉ? ያርፋሉ። የእግዚአብሔር መንግስት በጣም ትንሽ ናት፣ አትታይም። ለምን? ሊስን፣ በዓለም ላይ ያሉ ሳይንቲስቶች የእግዚአብሔር መንግስት አይረዷት፣ ምክንያቱም የሰናፍጭ ቅንጣት ናት። ከኔ ጋር ናችሁ? በዓለም ላይ ያሉ የህክምና ጠበብቶች፣ የፖለቲካ ጠበብቶች፣ የእውቀት ጥግ ላይ ደረሱ ሰዎች ስለ እግዚአብሔር መንግስት ነግሯቸው ሞኝነት ነው። ምክንያቱም የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት ናት ይላል። ኢትስ ላይክ አ ሲድ። ምን ታረጋለች? በአንድ ሰው ልብ ውስጥ ትዘራና ሞኝ ሰው ሊሆን ይችላል፣ በሞኝ ሰው ውስጥ ትዘራና ነገር ግን ታድጋለች አለ። ያንን ሞኝ ሰው ጠቢብ ታደርገዋለች። ዊክ በሆነ ሰው ወይም ደካማ በሆነ ሰው ልብ ውስጥ ትዘራና ያን ደካማ ሰው ብርቱ ታደርገዋለች። ዘ ኪንግደም ኦፍ ጋድ ኢትስ አ ሲድ። ኢየሱስ ያድናል የሚለው ቃል ሲድ ነው፣ ዘር ነው። ያ ዘር ይገባና ለት ዊል ቼንጅ ዩር ላይፍ ፎርኤቨር። ኢትስ አ ሚስትሪ። የእግዚአብሔር መንግስት የምንመስላት በዘር ነው አለ። ነምበር 2 ተመልከቱ፣ እየገባሁ ሄዳለሁ። ሌላው እግዚአብሔር የሚመስለው በገበሬ ነው። ምክንያቱም የእግዚአብሔር መንግስት ከምን ጋር ነው የምትገናኘው? ከዘር ጋር ነው። ስለዚህ ዘር ካለ ገበሬ ያስፈልጋል። ስለዚህ እግዚአብሔር ስለ ራሱ ጌታ ኢየሱስ ሲናገር ምን አለ? በዮሐንስ ወንጌል 15:1 ላይ እውነተኛ የወይን ግንድ ነኝ፣ ገበሬውም ማን ነው አለ? አባቴ ነው አለ። ፕሬዝ ጋድ። እግዚአብሔር ምንድን ነው? ገበሬ ነው። ምክንያቱም የእግዚአብሔር መንግስት ከተገለጠችባቸው ወይም ከተብራራባቸው መንገዶች መካከል እርሻ፣ ገበሬ፣ ዘር በሚለው ነው። ኢትስ አ ሲድ። አባቴ ገበሬ ነው። እግዚአብሔር ራሱን እኔ ገበሬ ነኝ አለ። ገበሬ በጣም ኢምፖርታንት የሆነው ኮንሰርን ነው። ምን ይመስላችሁ? በጣም የሚያሳስበው ነገር ምርጥ ዘር ነው። አለም እንዴ! የገበሬ እንቅልፍ የሚነሳው ነገር ምን ነው? ዘር አለ ወይ በጄ ነው? ምርጥ ዘር አለ ወይ ነው? Do I have the best seed? እግዚአብሔር ገበሬ ነው። እግዚአብሔር ገበሬ ስለሆነ ልቡን ፍቅሩን በልባችን ዘርቷል። ሰላሙን በልባችን ዘርቷል። አሜን የሚል ሰው አለ? ጥበቡን በልባችን ዘርቷል። ጽድቅን በልባችን ዘርቷል። ቅድስናን በልባ in the name of Jesus. That's how he works. እግዚአብሔር የሚሰራው እንደዛ ነው። እግዚአብሔር ገበሬ ነው። ነምበር 3 ምሳሌ ነው የምነግራችሁ። የእግዚአብሔር ቃል በዘር ይመሰላል። ያወራነልን ነው ዘር ተኮር የሆነ ህይወትና የዘርን ኃይል ስለመረዳት ነው። There is power. Praise God. ይሄ ብርሃን ሲበራላችሁ you won't be the same. የእግዚአብሔር ቃል በዘር ይመሰላል። እንግዲህ የምሳሌው ትርጉም ይህ ነው። ዘር የተባለው ማን ነው? የእግዚአብሔር ቃል ነው። ፕሮይስ ጋር መጋረጃውን ክፈተው ዘሌ ንፋስ ሊገባ። ዘር የተባለው ማን ነው? የእግዚአብሔር ቃል ነው። ሶ የእግዚአብሔር መንግስት በዘር ይመሰላል። እግዚአብሔር ገበሬ ነው፣ ለዛ ዘር ኬር የሚያደርግ። ፕሮይስ ጋር ቃሉ ምንድን ነው አለ? ዘር ነው። ኢትስ አ ሲድ። ፕሮይስ ጋር የእግዚአብሔር ቃል ዘር ነው። አሁን የምናገረው ቃል በልባችሁ የተዘራ ነው ያለው። That will change you. የሰውን ህይወት የሚለውጥ ታሪካችሁን የሚቀይር ከምንም ነገር በላይ ቫልዩብል የሆነ ዘር አሁን እየተዘራ ነው። ምክንያቱም መጽሐፍ ሲናገር ዘሩ የእግዚአብሔር ቃል ነው አለ። አሜን። ነምበር 4 ሐሳቡን መግቢያ ነው የምሰጣችሁ። እኛ ወይም ቤተ ክርስቲያን በእርሻ ትመሰላለች። ዋው! የእግዚአብሔር መንግስት በዘር ተመስሏል። እግዚአብሔር ራሱ እኔ ገበሬ ነኝ ብሏል፣ በገበሬ ተመስሏል። የእግዚአብሔር ቃል በዘር ተመስሏል። እኛ ቅዱሳን ደግሞ ምንድናችሁ አለ? እርሻ። ፕራይዝ ጋድ። በአንደኛ ቆሮንቶስ 3:9 ላይ እኛ ከእግዚአብሔር ጋር አብረን የምንሰራ ነን፣ እናንተም የእግዚአብሔር እርሻ ናችሁ አለ። ሃሌሉያ! እኛ እርሻ ነን። ስለዚህ የእግዚአብሔር መንግስት በገበሬ በዘር በእርሻ የተሞላ ነው። የግብርና ሚኒስተር ነው ማለት ነው። ዳስ ዘ ኪንግደም ኦፍ ጋድ። አሜን። የእግዚአብሔር ኪንግደም በግብርና ነው የተዳደረ ያለው። ዳስ ዘ ሩል ኦፍ ዘ ኪንግደም ኦፍ ጋድ። የእግዚአብሔር መንግስት የሚሰራበት መንገድ ሲገባን
የእግዚአብሔር መንግስት ይሰራልናል። ይሲ በአንድ ሀገር ላይ ስንኖር ትልቁ wisdom የዛ ሀገር system እንዴት እንደሚሰራ ማወቅ ነው። You have to understand the system and the rule. በዛ መንግስት ደግሞ ታሸንፋላችሁ። በየሀገሩ system ውስጥ የማሸነፊያ መንገድ አለ። በእግዚአብሔር መንግስት ውስጥ ማሸነፊያው መንገድ የእግዚአብሔር መንግስት የሚሰራበት መንገድ ማወቅ ነው። እግዚአብሔር ቃል ዘር ነው። እግዚአብሔር ገበሬ ነው። አለም እንዴ የእግዚአብሔር መንግስት በዘር ተመሰላለች እኛ ደግሞ እርሻን አለ በቃ ዋው ነምበር 5 እያንዳንዱ ድርጊታችን በዘር ይመሰላል ኢን ዘ ኪንግደም ኦፍ ጋድ በእግዚአብሔር መንግስት ውስጥ እያንዳንዱ ድርጊታችን በዘር ይመሰላል ዋቴቨር ዩ ዱ አሁን ለምሳሌ እዚህ መታችሁ መቀመጣችሁ ዘር ነው አሜን ዘር እየዘራችሁ ነው Praise God. በእግዚአብሔር ህልውና ውስጥ የመቀመጥ ዘር ይባላል። በእግዚአብሔር ህልውና ውስጥ የመቀመጥ ዘር ምንድነው ታውቃላችሁ? እግዚአብሔር ኦነር ያደርጋል ያን ዘራችሁ። It's a seed. ልጆቻችሁን ይዛችሁ ክርስቲያን ይዛችሁ ስትመጡ you are sowing a seed. በእነሱ ህይወት ላይ ዘር ነው እየዘራችሁ ያላችሁት። Everything we do በዘር ይመሰላል መጽሐፍ ቅዱስ ውስጥ። ለዚህ ነው በገላትያ 6:7 አትታለሉ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋት ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ ዘላለም ህይወትን ያጭዳል። በጎ ነገር ከማድረግ አንታክ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። አሜን። ስለዚህ ድሉ ካለን አለ ለሰው ሁሉ በተለይም ለእምነት ቤተሰቦች መልካምን። ስለዚህ everything we do በእግዚአብሔር መንግስት ውስጥ እግዚአብሔር የሚያየው እንደ ዘር ነው። Hallelujah. ምን ማለት ነው? ይበቅላል ያፈራል ፍሬውን ታገኙታ whatever you do it's a seed sorry ዘር ነው። number 6 መግቢያ ነው። ገንዘብ በእግዚአብሔር መንግስት ውስጥ በዘር ተመስሏል። it's a seed hallelujah. ስለዚህ በእግዚአብሔር መንግስት ውስጥ ስለዘር መረዳት ቁልፍ ነው ማለት ነው። it's a key. I don't know እንዴት አርጋሹ ያዛችሁት እንደሆነ መንፈስ ቅዱስ ያስይዛችኋል። አሜን። ገንዘብ በዘር ተመስሏል። ለዚህ ነው 2 ቆሮንቶስ 9:5 ላይ 5 እና 6 ምን ይላል? ስለዚህ ወንድሞቹ አስቀድሞ ወደ እናንተ እንዲመጡና ከዚያም በፊት ለመስጠት ቃል የገባችሁ ጾታ አጠናካችሁ እንድትጠብቋቸው እነሱን መለመን አስፈልጊ ሆኖ አግኝቻለሁ። እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ ሳይሆን በፈቃደኝነት ተጋጃችሁ ይሆናል። ይህንም አስተውሷል። ጥቂት የዘራ ምን ያረጋል? ጥቂት ያጭዳል። ዘር የሚለው ምናቸው ነው? ገንዘባቸው ነው። ጥቂት የዘራ ምን ያረጋል? ጥቂት ያጭዳል። because your money is your seed. ለዘሪ ዘርን አሁንም ኮንቴክስቱ የሚያወራው ስለ ገንዘብ ነው አለም እንዴ? ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣቸዋል። ፋይናንስ ነው የሚያወራው። ለዘሪ ዘርን ለመብላት እንጀራን የሚሰጥ ኮንቴክስቱ ያ ነው። የምትዘሩትን ምን ያረጋላችኋል? አትረፍርፎ ይሰጣችኋል። የጽድቃችሁንም ፍሬ ምን ያረጋል? ያበዛል። ፕራይዝ ጋድ። ስለዚህ እነዚህ 6 ነገሮች ቢያንስ እነዚህ 6 ነገሮች በመጽሐፍ ቅዱስ ውስጥ በዘር ተመስለዋል። everything we do ማለት ነው ምንሰራው፣ ምንናገረው፣ ምናስበው everything በእግዚአብሔር መንግስት ውስጥ ዘር ነው። whatever you do የሆነ ነገር የተናገራችሁ ከሆነ it's a seed. very soon you will see the fruit ያላችሁ የምትናገሩት ነገር ዘር ስለሆነ። ለዚህ ነው በእግዚአብሔር መንግስት ውስጥ ዘር ተኮር ህይወት ሲኖረን we are matured christian ማለት በእግዚአብሔር መንግስት ውስጥ የዘር መር የገባው ሰው ነው። የዘር principle everything የማደርገው ነገር ሁሉ ዘር ነው ብሎ ያሰበ ሰው መንፈሳዊ ሰው ነው። አንድን ሰው ፈገግ ብዬ በደስታ አቅፌ ሰላም ስለው ዘር እየዘራው ነው። የሰላም ዘር in jesus name amen አንድን ሰውዬ ደግሞ እንዳላ ይያድርጌ ወይም ደግሞ ከታች ወደ ላይ ግልምጥ አርግ እንደዚህ ባይኔ እንደዚህ ሮል አርግየው ሲሄድ ዘር እየዘራው ነው። ገልባጭ እየላከልኝ ነው ማለት ነው። ጌታ ዶዘር ይልክልኛል። because you are sowing a seed whatever you do it's a seed በህይወታችን ውስጥ በእግዚአብሔር መንግስት ውስጥ ኖሬ አገልግዬ ማሸነፍ ፈልጋለሁ፣ ስኬታማ መሆን ፈልጋለሁ፣ ድል ማድረግ ፈልጋለሁ። ምን ሰው ይሄ መርህ ሊገባ ያስፈልጋል።
ይሄ መርህ ካልገባው በእግዚአብሔር መንግስት ውስጥ ኮምፕሌን ያረገ ነው የሚኖረው ምክንያቱም ምን ከምን እንደመጣ ያቀም you have to understand seed ምን አንድ ትልቅ ሰው ሲናገር ንግዚ ምን አለ ልጆች ከቤት ከመውጣታቸው በፊት አለ አድገው 18 ዓመት ሞልቷቸው ከቤት ከመውጣታቸው በፊት ሁለት ነገር ማወቅ አለባቸው አለ most important thing አንደኛው አለ ገንዘብ ከየት እንደሚመጣ ነው አለ ገንዘብ ከየት እንደሚመጣ ማለት ልጆች ቤት ውስጥ ሲቀመጡ they don't even know ገንዘብ ከየት እንደሚመጣ የልጅ ጥያቄ ሁሉ ግዜ where do you get money ነው how ባንኮች ዝም ብሎ ይሰጣው ይላል ማለት ባንክ withdraw እናረካየ how it's impossible i don't understand he must understand he will understand ምክንያቱም ያ ካልገባው ከቤት ሲወጣ ገንዘብ ከየት እንደሚመጣ ስለማያውቅ he will be poor ይሰንፋል አይሰራም ብዙ principle ይዛባል ሁለት ነገር ማወቅ አለባቸው ገንዘብ ከየት እንደሚመጣና ልጅ ከየት እንደሚመጣ ማወቅ አለባቸው አለ before they leave home ልጅ እንዴት ነው የሚሰራው የሚለውን they have to understand ገባችሁ ምን ታገራው ልጅ እንዴት ነው የሚሰራው they have to understand ዴ እንደዚህ ነው እንዴ ልጅ የሚመጣው ማለት የለባቸውም ልጅ ካመጡ በኋላ እናት ያልነገረችኝ ማለት የለባቸው ወይ አባት ያልነገረኝ no they have to understand they have to understand የተዘራ ነገር እንደሚበቅል ማወቅ አለባቸው there is power በሲድ ውስጥ ኃይል አለ ያንን ኃይል ስንረዳ ስለምንዘራው ነገር እናስባለን you see የዘር ኃይል ሲገባን ነው የዘር አይምሮአችን ዴቨሎፕ የሚያደርገው የዘር ጉልበት ሲገባን ስለምንዘራው ነገር እናስባለን ስለምንዘራው ነገር እንጨነቃለን ስለምንዘራው ነገር እንጸልያለን ስለምንዘራው ነገር ኮንሺየስ እንሆናለን in all thing because when we understand the power of seed you have to understand very small seed በአይን መታየት የማትችል ሰው በአይኑ ሊያያት የማትችል ዘርናት ከዘጠኝ ወር በኋላ 3 ኪሎ ልጅ እምታስወልደው የጻናት ቻለም በየ ነው praise god do you understand what i mean you have to understand the power of seed የዘርን ኃይል ቆኖ ማስረዳቸው በአይኑ ማየት አትችሉም ያንን ዘር ሰው በአይኑ ማየት አይችልም you need a special microscope ላብራቶሪ ገብታችሁ ማየት it's a seed but it's got a power ያ የዘር ኃይል ግን ከተወሰነ ጊዜ በኋላ የናትየውን ሆድ እያተለቀ it was a small seed እየገዘፈ ከዛ በኋላ ሰው ይወጣል can you imagine ሰው እንዴት ይመጣል ካልክ በዘር ኃይል ነው ሰው የሚመጣው you have to understand the power በዘር ውስጥ everything ዛሬ በእጃችሁ ላይ ያለ ትንሽ የሚመስል ነገር ዘራችሁ ነው when you know ያንን ዘር ምን ማድረግ እንዳለባችሁ ስታውቁ maybe 5 ወር 6 ወር 9 ወር አንድ አመት ሊፈጅና again you will see ህይወት ያለው ሚንቀሳቀስ የሚጮ praise god amen amen powerful የሆነ result መጨረሻ ላይ ይመጣል when you understand the seed ሰዎች የዘርን ሚስጥር መዳስ ያቀታቸው በእግዚአብሔር መንግስት ውስጥ ዳረ ሉዘር አሜን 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 አረ ሃሌሉያ ከኔ ጋር ናችሁ ወይ ልቀጥል ፍራይዝ ጋር ስለዚህ ዛሬ በትንሹ መናገር ወፈልግበት ሐሳብ በትንሹ መናገር ወፈልግበት ሐሳብ ምንድነው ገንዘብን እንደ እግዚአብሔር ቃል በዘር አይን ስለማየት ነው ገንዘብን በዘር አይን ስለማየት it's very important በቸርች ውስጥ ይሄን ነገር መነጋገራችን ምክንያቱም የብዙዎቻችን ህይወት በተለያየ ቻሌንጅ ውስጥ የሚያልፈው በዚህ በላይፍ በህይወት ዙሪያ ነው ስለዚህ ቤተክርስቲያን ፕራክቲካል ነገሮችን የምናወራባት ቦታ መሆን አለባት አይደል የሚሆኑ ነገሮች ፍራይዝ ጋድ ፕራክቲካል ነገሮችን እናወራለን ስለ ሰማይ ምናምን እዛው ስንደርስ እናያለን ፍራይዝ ጋድ አሜን ሰማይ ላይ ስንት ፈረስ አለ የሚለውን ስንሄድ እንቆጥራለን አብረን አንቺ በግራ ያለውን ትቆጥራለሽ እኔ በቀኝ ከዛ እንደምራቸዋለን ፍራይዝ ጋድ አሁን እዚህ ስላለ ነው ስለኛ ስለ ፈረሶቹ ነው ማውራት ያለብን about us we are here now so ዛሬ በትንሹ ምናገር ያን ገንዘብን እንደ እግዚአብሔር ቃል ዘር ስለሚለው በገንዘብን በዘር አይን ስለማየት i want to teach you something very small praise god amen you see ሰዎች በእግዚአብሔር መንግስት ውስጥ ገንዘብን በዘር አይን ማየት ሲጀምሩ ገንዘብን ያከብራሉ እንጂ ገንዘብን አይታመኑ ኦኬ ሰዎች ገንዘብን በዘር አይን ሲያዩ በእግዚአብሔር ኪንግደም ውስጥ ገንዘቤ ዘር ነው ሲድ ነው እግዚአብሔር የሰጠኝ ዘር ነው ብለው ሲያዩ በገንዘባቸው አይታመኑ they respect money
ዌስት እንዳያረጉት እንዳይጠፋ የማይሆን ቦታ እንዳይውል ወይም ደግሞ እንዳይባክን ነገር ግን they don't worship it ወይ ማያፈቅሩትም ሰዎች የገንዘብ ፍቅር ውስጥና ከፍተኛ የሆነ የገንዘብ ላይ የመታመን ስሜት ዴቨሎፕ የሚያደርጉት ገንዘብን በዘር አይን ማየት ያቀታቸው ነው it's a seed your money is a seed hallelujah amen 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 ara hallelujah you see እግዚአብሔር ቃል ገንዘብ እንድናፈቅር አይናገረንም ግን we have to respect money because እግዚአብሔር ነው የሚሰጣችሁ hallelujah የመስጠት ህይወት የሀብት ወይም የለጋስነት መለኪያ ሳይሆን የዘረን ኃይልና ምስጢር የመረዳት ሁኔታ ነው you see ሰው የመዝራት ህይወት ውስጥ የሚገባ ወይም ደግሞ ነገውላችሁ ዘር እንደሆነ ያሰብነው ነገር ብቻ ነው ምንዘራው የመዝራት ህይወት የብልጽግና መለኪያ አይደለም ወይም የለጋስነት መለኪያ አይደለም ነገር ግን የዘረን ኃይል የመረዳት መንፈሳዊ ደረጃ ነው praise god ከኔ ጋር ናችሁ are you listening praise god ደግሞ አለው የመዝራት ህይወት የሀብታምነት ምልክት አይደለም ወይም የለጋስነት ምልክት አይደለም የመዝራት ህይወት በዘር ውስጥ ያለውን ኃይል የመረዳት መንፈሳዊ ከፍታ ነው spiritually ሰው ገንዘብን በዘር መልክ ሲያይ ብቻ ነው የመዝራት ህይወት የሚኖረው ሌላው የመስጠት ህይወት የመዝራትና የማጨድን ምስጢር የመረዳት ህይወት ነው praise god hallelujah amen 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 it's my job እንደ ቤተ ክርስቲያን እንደ እግዚአብሔር አገልጋይ አንዱ ኃላፊነቴ ሰዎችን ከጨለማ ወደ ብርሃን አይደለም ከሲኦል ወደ እግዚአብሔር መንግስት ማፍለስ ከበሽታ ወደ ጤንነት that's my job praise god ደስ አይለም ይሄ ስራ praise god amen ከዛስ ከድህነት ወደ ብልጽግና ማፍለስ it's my job amen it's my duty ፍቺውን ያየን ነው ገንዘባችንን በዘር መልክ ስናየው it's a seed ምን አይነት ረፍት መሰላችሁ መንፈስ ቅዱስ ያበራላችኋል ዛሬ when you see it like a seed እንደ ዘር ስታዩት አንድ አይነት ሰዎች አትሆኑ እንዴ ነው ገንዘባችንን ምናየው ጌታ ኢየሱስ ይና how do you see your money አንድ ጊዜ ሉቃስ 16:3 ላይ ጌታው እንደዚህ አለ በአንድ ጊዜ የሁለት ጌቶች ማገልገል የሚችል ማንም ባሪያ የለም አንዱን ጠልቶ ሌላውን ይወዳል ወይም አንዱን ይጠጋል ሌላውን ምን ያረጋል ይንቃል የእግዚአብሔርና የገንዘብ ባሪያ መሆነ አትቹ how do you see your money ገንዘባችሁ ምታት እንደ ጌታ ነው ወይስ እንደ ዘር ነው that's the difference እንደ ጌታ ስታዩት አለ ገንዘባችሁን ታገለግሉታላችሁ እንደ ዘር ስታዩት ደግሞ ገንዘባችሁ የበረከታችሁ ምንጭ ነው የሚሆነው by the way ገንዘባችሁ አለም በረከታችሁ ገና ገንዘብ ዘር ሆኖ መጥቶ እናንተ ጋር ሌላ የሚጠራው በረከት አለ listen አልሰማችሁም በረከታችሁ ገንዘባችሁ አይደለም ገንዘባችሁ ግን እናንተ ጋር ሲመጣ እንደ መንጠቆ ነው ሄዶ የሚያመጣው ነገር አለ እናንተ የምትፈልጉት አይደለም እንዴ በጣም በመገረም ነው የምታዩኝ ጌታ ይባረክ ገንዘብ ጫማ ይሆናል አይሆንም ገንዘብ ስላላችሁ 101 እና 203 ሰፍታችሁ ጫማ አታረጉም ነገር ግን the money ይሄድና የምትፈልጉትን ጫማ ያመጣል አለም ነው ገንዘብ እኮ በራሱ ምንም አያረግላችሁ ገንዘብ እኮ በርገር አይሆንም ነገር ግን የምትፈልጉትን የዳይት በርገር ፍራይስ ጋር የዳይት በርገር አለ ብለዋል እህቶች አይ ዶንት ኖ ምን አይነት እንደሆነ ያን የዳይት በርገር ይገዛላችኋል your money በሴኩላሩ ዓለም ራሱ መሳሪያ ነው መንጠቋችሁ ነው ተወረውሩትና ታመጡታላችሁ አይደል እንዴ በዓለማዊው ወርልድ ላይ ስትሄዱ ገንዘብ ሚስት አይሆንም አይደል እንዴ ሊሆን አይችልም ነገር ግን አንዳንድ ሀብታሞች ፌራሪ ገዙና ይሄን መንጠቆ ሲወረውሩት ቆንጆ ሚስት ይዞ በግሩ አይደለም እየተንከባለለች ትመጣለች ይውልካም ገንዘብ ግን ምስት ይሆናል አቅፌ ልተኛ አስቲ ገንዘቤን አውጥ 2 ሚሊዮን ራንድ ነው ዛሬ አቅፌ ምተኛው አይልም but it's like instrument ነው የሚፈልገው ነገር ነው ሄዶ የሚያመጣለት አይደል እንዴ that's the power
በገንዘብ ውስጥ ያለውን ኃይል ትረዱ ያስፈልጋል። ለዚህ ነው ለዚህ ቆኖ ጌታ ኢየሱስ ለገንዘብና ለእግዚአብሔር መገዛችን ለምን ገንዘብ ፓወር አለው ይላል ነው ኃይል አለው ሳታስቡት የምትፈልጉት ነገር ላይ አጣብቆ ያስቀራቸዋል ይወስዳቸዋል። ፖለቲካል ፓወር በህብረተሰብ ውስጥ ኃይል ይንፍሉዌንስታቸዋል። በማህበረሰብ መሃል ገንዘብ ካላችሁ ኃይል ይሰጣችኋል። ስታወሩ ሁሉ እሳቸው ይናገሩ ድጋሚ ይናገሩ ይባላል። ፕራይስ ጋድ ደግሞ ይናገሩ ይባላል። ገንዘብ የለ ሰው ደግሞ ሲያወራ እስቲ ቆይ ነው ይባላል። አንተ ቆይ ቆይ ሌላ ቀን ታወራለህ። ኢት ዊል ጊቭ ዩ ፓወር ግብታችኋል። ፓወርን የመሳብ አቅም አለው ጉልበት። ኢት ዊል ድሮ ሳምቲንግ ቱ ዩ። ለዚህ ነው ጌታና ገዢ የመሆን አቅም ያለው። ለዚህ ነው ሰው ሁሉ ገንዘብ ለማግኘት መከራውን የሚያለው። ምንድን ነው ገንዘብ ከመጣ የሚስብለት ነገር እንዳለ ያውቃል። አር ዩ ሊስኒንግ? ዘ ሴም ዌይ የእግዚአብሔር ቃል ሲናገር ምን አለ? ገንዘባችሁ ዘራችሁ ነው አለ። በእግዚአብሔር ኪንግደም ውስጥ ደግሞ የመዝራትና የማጨድ ሕይወት ልክ እንደዚህ ነው። የምትፈልጉትን ነገር ስቦም ያመጣላችሁ። ቱ ብሪንግ ኢት ቱ ዩ። ገንዘብ በእጃችሁ ላይ ስላለ ጤናማ ናችሁ ማለት ላይሆን ይችላል። መልካም ዘር አላችሁ ማለት ይችላል። ጥሩ ልጆች እንዳዘን ማተ። ነገር ግን እንደ ዘር ስታዩትና ዌን ዩ ኮንሺየስሊ ስትዘሩት ያ የምትፈልጉት ነገር ተስቦ ይመጣል። ወልካም ቱ ዩ ኢን ዘ ኪንግደም ኦፍ ጋድ። በእግዚአብሔር መንግስት ውስጥ ይሄንን እውነት ስንረዳ አሸናፊዎች እንሆናለን። አሜን የሚል ሰው አለ ወይ? ስለዚህ ነሰሰሊ ጌታ ኢየሱስ ሲናገር ምን አለ? ለገንዘብና ለእግዚአብሔር መገዛት አትችሉም። How do you see your money? ጥያቄው እሱ ነው። ገንዘባችሁን እንዴት ነው ያያችሁት ያላችሁት ነው? እንዴት ነው የምታዩት? ወይም ምንድን ነው አመለካከታችሁ? ምሳሌ 11:28 because ገንዘባችሁን የምታዩበት መንገድ መንፈሳዊ ወይም ስጋዊ ሰው እንደሆናችሁ ያሳያል። ምሳሌ 11:28 በሀብቱ የሚታመን ሁሉ ይወድቃል። እየሰማችሁ ነው? How do you see it? ጻድቃን ግን እንደ አረንጓዴ ቅጠል ይለመልማሉ አለ። ፕሮይስ ጋድ። በገንዘቡ ምን የሚያደርግ? በሀብቱ የሚታመን። ስለዚህ ገንዘቡን መታመኛው አድርጎ የሚያይ ሰው ይወድቃል። ዩ ዊል ፌል። ምክንያቱም በእግዚአብሔር መንግስት ውስጥ ገንዘብ መታመኛ ሳይሆን ዘር ነው። ኢትስ አ ሲድ። እስቲ በእግዚአብሔር መንግስት ውስጥ በሉ እስቲ ገንዘብ መታመኛ ሳይሆን ዘር ነው። ሃሌሉያ። መታመኛ እግዚአብሔር ብቻ ነው። ጽኑ አምባህ እግዚአብሔር ብቻ ነው። ፌል የማያደርግ የማይወድቅ የማይከዳ መታመኛ ህያው የሆነው እግዚአብሔር ብቻ ነው። How do you see your money? How do you see it? Wow. ምሳሌ 18:10 የእግዚአብሔር ስም ጽኑ ግንብ ነው። ጻድቅ ወደ እሱ በመሮጥ ተገን ያገኛል ወይም ከፍ ከፍ ይላል ካለ በኋላ ቁጥር 11 የባለ ጠጎች ሀብት ግን የተመሸገ ከተማቸው ነው ይላል። ይዘማችሁ ነው? የእግዚአብሔር ስም የጸና ግንብ ነው። ጻድቁ አለ የሚሮጠው ወደ እግዚአብሔር ነው። ወደ ገንዘብ አይሮጥም። የሚሮጠው ወደ እግዚአብሔር ነው። ምክንያቱም የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሲሮጥ አለ ከፍ ያደርገዋል። እግዚአብሔር ከሁኔታው በላይ ከፍ ያደርገዋል። እግዚአብሔር ማንም እጁን ሊነካ እንዲህ ቢል ብሎ የማይደርስበት ቦታ እግዚአብሔር ከፍ ያደርጋል። ምክንያቱም የእግዚአብሔር ስም የጸና ኢትስ አ ስትሮንግ ፓወር ኖ ዋን ካን ብሬክ ኢት። ለባለጠጎች ግን አለ ሀብት የተመሸገ ከተማቸው ነው አለ። how do you see your money? የምትመሸጉት ብራችሁ ውስጥ ነው ወይስ እግዚአብሔር ውስጥ ነው ጥያቄው። እንደማይወጣ ረጅም ግንብ ይቆጥሩታል አለ። ገንዘባቸውን አለ እንደማይወጣ ረጅም ግንብ ይቆጥሩታል። how do you see your money? ገንዘባችሁን የምታዩት እንደ ትልቅ ግንብ ነው ወይስ እንደ ዘር ነው? የእግዚአብሔር መንግስት ዘር ነው ይላል። ይሄ መልእክት ምን መሰላችሁ? የብልጽግና ኦሪንቴሽን እየወሰዳችሁ እንደሆነ ይሰማኛል። ይሄ መግቢያው እግዚአብሔር የማያልቅ ፕሮስፔሪቲ ሊለቅባችሁ ይህን መጀመሪያ ንገራቸው ብሎ ነው የላከኝ። ፕራይስ ጋድ። አሜን አትሉም እንዴ? ስድስት ሰዎች ናቸው አሜን ያሉ። ምክንያቱም ይሄ ሳይገባችሁ ፕሮስፐር ካደረጋችሁ ደህና አይሆንላችሁም። ለባለጠጎች ሀብታቸው እንደምሽግ ከተማቸው፣ ጻድቅ ግን አለ መሸሸጊያው የእግዚአብሔር ስም ነው። ይሮጣል ወደ እግዚአብሔር። ጠዋት ተነስቶ ወደ እግዚአብሔር፣ ከሰዓት ተነስቶ ወደ እዳዝን ማተ ስንት ብር አለኝ ስንት ብር የለኝም ዳስ ኖት ማይ ፖይንት። እግዚአብሔር ስም የጸና ግንብ ነው። ዋው!
እና ጢሞቴዎስ ምዕራፍ 6 how do you see money ጥያቄ ነው የጠየቀላችሁ ገንዘባችሁ እንዴ ነው የምታዩት እና ጢሞቴዎስ 6 17 እስከ 19 praise god በዚህ ዓለም ባለጠጎች የሆኑት እንዳይታበዩ እህ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጥ በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው ይለዋል ጢሞቴዎስን ነው እዘዛቸው የድሮ መድሚያ ትርጉም ገስጻቸው ነው የሚለው አስጠንቅቃቸው አስተማማኝነት በሌለው ሀብት ላይ ተስፋ እንዳያደርጉ በሚጠፋ ነገር ላይ ልባቸው እንዳያርፍ ዋንደም ገንዘባችሁን የምታዩበት መንገድ መንፈሳዊነታችሁን ያሳያል this is the most important thing ለገባችሁ ወይም እንድትረዱ ፈልገው ነገር ያ ነው አያችሁ ብዙ ሰዎች በእግዚአብሔር መንግስት ውስጥ እንኳን ሆነው ገንዘባቸውን የሚያዩበት መንገድ ነው ወይ ስጋዊ ወይ መንፈሳዊ የሚያረጋቸው ሃሌሉያ አሜን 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 you are blessed ካጠገባችሁ ያለውን ሰው you are blessed በሉት እስቲ ይሄን የሚሰሙ ጆሮዎች የተባረኩ ናቸው በሉት አልሰማም እስቲ በዛኛው ጆሮ ደግሞ ሀብታሞቹን እንዳትነካቸው ፌትፌት አስቀምጣቸው እሚልሆን ሁሉ አድርጋደራን አላለው ጢሞቴዎስ ኖ ገስጻቸው ለምን በሚያልፍ ነገር ላይ እንዳይታመኑ ሶርሳቸው እግዚአብሔር እንደሆነ መሸሻቸው እግዚአብሔር እንደሆነ ከሚመጣው ጥፋት የሚያስመልጣቸው እግዚአብሔር ብቻ እንደሆነ ሌላ ምንም አይነት መንገድ እንደሌለ ሀብታሞቹ ሰብስበ ንገራቸው ጠርት ንገራቸው ያለው ይሄን ነው ይሄን ነገር ቸግሮኛል ብለ እንዳትነግራቸው አለ እምትነግራቸው አምላኬ እንደባለ ጠግነቱ መጣ በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ነው አይደለም እኔ አለ እናንተ ራስ ይሞላባችኋል ግን እንዳትታበዩ how do you see your money ገንዘባችሁን የምታዩበት መንገድ መንፈሳዊነታችሁን ይወስናል በእግዚአብሔር መንግስቱ ስኬታማ ሰው የሚያረጋችሁ ገንዘብን መታየውበት መንገድ ነው ለዚህ ነው በምሳሌ 23 ላይ ገንዘብ ላይ አይንን ብትጥል በሀብት ላይ አይንን ብታሳርፍባት አለ ክንፍ ታወጣለች አለ እንደ ንስር ተነስተ ተበራለች አለ ገንዘብ የልብ የሚሰማት አለ አይን አይኗን ስታይ ነው አለ ኢግኖር አርጋት አለ ፕራይስ ጋር ሚስትህን ነው አይና ነው ማየት ያለብህ ሚስቴን ቶሎ ቶሎ ወድሻለሁ ካልኳት ተተብታለች አተብትም እሷን ቶሎ ቶሎ ወድሻለሁ በላት ገንዘብህን ግን አለ እንዳላየ ሰው ሁንባት አለ ፕሬዝ ጋድ አሜን ለምሳላችሁ ይሄን ምነግራችሁ ምክንያቱም የእግዚአብሔር መንግስት ስራ ገና ሰፊ ነው በጣም ታላላቅ ባለሀብቶች ገና ወደዚህ ሚኒስትሪ ይመጣሉ ታላላቅ ባለሀብቶች ይነሳሉ በዚህ ቤት ውስጥ አይ ሲ ግሬት ፒፕል ታላላቅ የፋይናንስ አቅም ያላቸው ሰዎች ናቸው በዚህ ቤት ማያቸው አይ ሲ ደም ለምን እግዚአብሔር የሰጠን ሚሽን ታላቅ ነው ገና ብዙ ቸርቾች ይተከላሉ ገና ብዙ ቲቪ ሚኒስትሮች ይወጣሉ ገና ብዙ ኢቫንጀሊዝም ክሩሴሮች ይደረጋሉ we will have great multi billionaires in the church ከዛ ውስጥ ደግሞ እናንተ ነው እግዚአብሔር የሚያስነሳው but principle ግን ይሄ ነው ገንዘብህን የምታይበት መንገድ ወይ እግዚአብሔር እንዲሰራብህ ያረጋል ወይ ሰይጣን እንዲሰራብህ ያረጋል ሰዎች ገንዘባቸውን የሚያዩበት መንገድ ነው ወይ የሰይጣን መጠቀሚያ ወይ የእግዚአብሔር መጠቀሚያ የሚያረጋቸው ሐዋርያ ጳውሎስ እንደዚህ አለ listen ንገራቸው አለ ብዙ ፓስተሮች ቸርቻቸው ውስጥ ባሉ ፋይናንስ አቅም ባላቸው ሰዎች ይታመናሉ አይ ኖ many pastors ሐዋርያ ጳውሎስ ግን ለፓስተሩ ለጢሞቴዎስ ይነግረው አይደለም አንተ በእነሱ ገንዘብ ልታመን ቀርቶ አለ እነሱ ራሳቸው በራሳቸው ገንዘብ እንዳይታመኑ አስጠንቅቃቸው አለ አንተ አይደለም አንተ አለው እነሱ ራሳቸው እግዚአብሔር ገና ያልታየ ነገር ውስጥ ነው የሚያስገባን በእውነት አይ ሲ ላርጅ ቲንግስ እኔ ሰሞኑን ማሳይ የከረምኩት መሰላችሁ ትልቅ ነገሮች ሲመጡ አይቻል ላርጅ ሆነ በጣም ሰፊ ፋይናንሻል ብሬክስሩ በሚኒስትሪያችሁ ላይ በህይወታችሁ በቢዝነሳችሁ ላይ ሜጀር የሆነ ፋይናንሻል ብሬክስሩ አይቻል አይ ሰው ኢት ግሬት ቲንግስ አንዳንዶቻችሁ የሚከፈትላችሁ ደጅ አለ ይውላችሁ ላለፉት 10 15 ዓመት ሰርታችሁ ያላገኛችኋቸው ነገሮች within a month በወር በሁለት ወር በሶስት ወር በአንድ ዓመት ውስጥ የሚያስገባ ብሬክስሩ ወደ እናንተ እየመጣ ነው ያለው
ታላላቅ ነገር ነው ሲመጣ ያየሁት። አይ ሲ ኒው ፒፕል ይውላችሁ እግዚአብሔር ሰዎችን እንደዚህ እንደ ሳር ሲያበቅላቸውን ማለት ኒው ቲንግስ ሃሌሉያ። ለዛ ነው ይሄን መልእክት አስቀድሜ መንፈስ ቅዱስ የሚልከው ሲ ዩ ማኒ ገንዘባችሁን በዘር መልክ እዩት። ዘር ነው በእጃችሁ ላይ ያለው። ሃሌሉያ። ትዘሩታላችሁ ሰላምን ታጭዳላችሁ። ትዘራላችሁ ደስታን ታጭዳላችሁ። ትዘራላችሁ ረጅምን እድሜ ታጭዳላችሁ። ትዘራላችሁ በእግዚአብሔር መንግስት ላይ ኢምፓክታችሁ ይጨምራል። ገንዘባችሁን ትዘራላችሁ ብዙ ነፍሳትን ታጭዳላችሁ። ብዙ ነፍሳትን ፕሬይስ ጋድ አሜን። ይውላችሁ ራይናልድ ቦንኬ አንድ ክሩሴድ በሚያረግበት ጊዜ ክሩሴዶቹ ቢያንስ ከ$3 ሚሊዮን በላይ ኮስት ያደረጉት ነበር። አ ሲንግል ክሩሴድ $3 ሚሊዮን $4 ሚሊዮን ይሄንን የሚከፍሉ የእግዚአብሔር ሰዎች አሉ። ባይ ዘ ዌይ ብዙ ሰዎች ኬኔት ኮፕላንድን ይተቻሉ። ገንዘብ አለው ምናምን ምናምን ጀት ነው የሚነዳው ይላል። ይውላችሁ የራይናልድ ቦንኬን ሚኒስትሪ ኢቫንጀሊዝም ሚኒስትሪ ከ90% በላይ ከቨር የሚያደርገው የእሱ ገንዘብ ነበር። ብቻውን $3 ሚሊዮን $4 ሚሊዮን $5 ሚሊዮን ጎ ይለዋል። ሂድና ወንጌልን ስራ ይለዋል። $4 ሚሊዮን ዘርቶ 1 ሚሊዮን ነፍስ ያጭዳል። ዋው ዋት ኤ ብሌሲንግ። ታዲያ ምንድን ነው የገንዘብ ጥቅሙ? ይሄ ካልሆነ ሌላ ምን ፍሬ አለው? ዋስ ደ ፖይንት ኦፍ ዩር ማኒ? ፖይንቱ ምንድን ነው? ኢትስ ኖት ደ ፖይንት። ሲናገር ነበር አንድ ጊዜ ራይናልድ ቦንኬ ቁጭ ብሎ ማነው ኬኔት ኮፕላን ቁጭ ብሎ ራይናልድ ቦንኬ ቴስቲሞኒ ይሰጣል። ንፋስ ወሰደብኝ ድንኳኔን፣ ሳውንድ ሲስተሜን መብረቅ አቃጠለው፣ እስቲ እንደው 10,000 የሚሰጥ ሲል ተነሳና ኖ አለ። እግዚአብሔር ማን ኦፍ ጋድ አለው። 10,000 5,000 የሚባል ነገር የለም። አውል ፔ ኤቭሪቲንግ አለ። ዶንት ኢቭን ቶክ አባውት ዲስ ቲንግ። ዌንኤቨር ሲናገር ነበር በራይናልድ ቦንኬና በኬኔት ኮፕላን መሃል ከነበረው ፕሮሚስ መካከል አንዱ በየትኛውም ጊዜ ለወንጌል ስራ ትራቭል ማድረግ ሲያስፈልግህ አለው የኔ ፕራይቬት ጀት ለአንተ በነፃ anytime wherever you want to go you will fly. የሰዎችን ብልጽግና አንረዳም። ዝም ብለን ያስደነግጠናል። ግን ክው እንላለን ይሄ ያለው ሲባል ክው ድንብር ከመደንበር መረዳት ነው ያለብህ። what the source of their prosperity? ለምንድነው እግዚአብሔር ወደ ማያልቅ ነገር ውስጥ ያስገባቸው ነው ሰዎች? they are doing something great. what the point? አለበለዚያው እድሜ ልክህን የሆነች ነገር ለመስራት መከራን ስታይ ጡብ ስታስቀምጥ የሆነ ብሎኬ ስደረድር ሶስት ብሎኬት ቀረ እያልክ ነው እድሜህን የምጨርሰው። you will never see that breakthrough. የዕለት ጉርሱን ለማግኘት ደፋ ቀና ሲል ከቀኑ 6 ሰዓት ላይ ደፉት አትባለም። in the name of Jesus በጌታ በኢየሱስ ስም ይህን ረገምኩት። አሜን Jesus mighty name. you have to see እግዚአብሔር በእጃችሁ ላይ ያስቀመጠው ነገር ዘራችሁ ነው። ተመልክ፣ መኪና አላችሁ፣ መኪናችሁ ዘራችሁ ለእግዚአብሔር የምትሰሩበት that's your seed። የመጀመሪያ መኪናችን እና እኔ በ12001 ገዛናት። ጌታ ይባረክ። በ12001 ገዝተን ከበናት፣ ጸለይን፣ ዊነርስ ቻፕሎስ እጄ ኢንጂኗን ከፍቼ ዘይት ሁሉ አስቀባት። ፕሬስ ጋር በህይወቴ አኖይንት ያረኳት መኪና እሷ ናት። ከልቤ እኮ ነው የምነግራችሁ። አዲስ መኪና አኖይንት ይደረጋልና ዊነርስ ቻፕ አዲስ መኪና ይገዛችሁ ባል አለውን ያል ፕሬስ ጋር ከፈት አኖይንት የሳች አኖይንቲንግ እኮ ነው ያለማቋረጥ። ይኸውላችሁ መኪና በመኪና እኮ የሚያር ይዶን አንደርስታንድ እኮ ይዶን አንደርስታንድ ጽብላችሁ ቀየረ እንዴት ላለ አዎ ፕሬስ ጋር እዛ ነው። ይኸውላችሁ ያለማቋረጥ በህይወቴ እኔ በዚህ ምድር ላይ እንደኔ የሚነዳ ሰው ያለም አይመስለኝም። ፎር ዘ ሪዝን ኦፍ ሚኒስትሪ ጎማ ያለቃልን መኪና አይ ድራይቭ ማይ ካር ፎር ሚኒስትሪ። አንድ ጊዜ አንድ አገልጋይ አብሮ የሚያገለግል ነበር እንትን ፕሪቶሪያ ደርሰና ስለው ጎማ ይሳለኝ ፓስተር ነው። እኔ ስለ ጎማ አስቤ አላቅም። የእኔ ጎማ ዘር ነበር። ፕሬይዝ ጋድ አሜን። ጎማዬም ዘር ነው፣ ፔትሮሌም ዘር ነው፣ መኪናዬም ኤቭሪቲንግ ኢዝ ሲድ ኢዝ ሲድ። ላለፉት 17 ዓመታት ከ20 መኪና በላይ ቀያይረናል። ለምን ካላችሁ የእግዚአብሔር ዘር ይኸውላችሁ፣ ዘር የምታረጉት ነገር ዝም ብሎ ነው የሚበቅለው። ባለፈው እየቆጠርኩ ነበር። እስከ ዛሬ 4 መኪና ዘርቻለሁ ሰዎች ላይ፣ 5 መኪና ደግሞ ተዘርቶብኛል። ጌታ ይባረክ። እኔ የዘራሁት መብለጥ ስላለበት አሁን እዘራለሁ ደግሞ። ፕራይዝ ጋድ። ኤቭሪቲንግ ኢዝ አ ሲድ። በህይወታችሁ ላይ በእግዚአብሔር መንግስት ውስጥ ማሸነፍ ከፈለጋችሁ በእጃችሁ ላይ ያለውን ነገር ማየት ያለባችሁ እንደ ዘር ነው። አሜን። ለአንድ ሰው ዛሬ ይሄ ብርሃን ይበራለታል። ኧረ ሃሌሉያ!
Amen, amen, amen. It's a seed. እስቲ በጀላ ያለው በሉስቲ መመኪያዬ ሳይሆን መታመኛዬ ሳይሆን ዘር ነው በሉስቲ Praise God. ገንዘባችሁን የምታዩበት መንገድ ማንነታችሁን ይወስናል። አሜን። አያችሁ አንዳንድ ጊዜ ዶክተር እንኳን ሆኖ ሰው ሐኪም ሆኖ ለገንዘብ ያለው አመለካከት ወይ ጥሩ ዶክተር ወይ መጥፎ ዶክተር ያደርገዋል። ተስማማላችሁ ከኔ ጋር? If you are a doctor, ሌላ ዶክተር ሆኖ ዶክተር ለገንዘብ በጣም ገንዘብ የሚወድ ዶክተር ካለ እንዳትሄዱ። ምክንያቱም ኦፕሬሽን ሲያስፈልግ ኦፕሬሽን ያዝላል፣ መተኛ ሲያስፈልግ ተኛ ይላል፣ ድሪፕ ሲያስፈልግ ድሪፕ። ምክንያቱም ገንዘብ ብቻ ነው የሚያስበው። ሎየርም ከሆነ ለገንዘብ ያለው አመለካከት ዲተርሚን ታሸንፍበትን ኬዝ ይሄንማ እናሸንፋለን ይላል። ከዛ ሁለት አመት ተከራክረ ገንዘብ ከጨረስክ በኋላ አሎንም ይላል። አገልጋይም ከሆነ ለገንዘብ ያለው አመለካከት will determine who he is. ሰባኪ ይሁን ነብይ ይሁን ፓስተር ይሁን ሐዋርያ ይሁን አስተማሪ ይሁን ለገንዘብ ያለው አመለካከት ማንነቱ ነው። ሰው ማንነቱ ለገንዘብ ያለው አመለካከት ነው። I'm talking praise God. አሜን አሜን። አረ ሃሌሉያ። ገንዘብ ዘር ነው። አሜን ትላላችሁ? የእግዚአብሔር ሰው በጣም ወዶ ጆን ማክስዌል ሊደርሺፕ አስተማሪ ነው ሲናገር የዛሬ ረጅም አመት አንድ ብዙ አመት በፊት ነው ያነበብኩትና ምን አለ ገንዘብን ማየው ሶስት መንገድ ነው አለ። ቦነስ ነው መስጣችሁ። አንደኛ ዘር ነው አለ። አይ ሲ ኢት አዝ ሲድ አለ። ሁለተኛ ነገር የማየው አለ ሰዎችን የመርዳት ኦፖርቹኒቲ ሆኖ አየዋለሁ አለ ገንዘብን። አይ ሲ ኢት ላይክ አን ኦፖርቹኒቲ ቱ ሄልፕ አዘርስ። ገንዘብ ሌሎችን የመርዳት እድል ይሰጣል አለ። አሜን። ከዛ ሶስተኛው እንደዚህ አለ ገንዘብ አማራጭ ሰጣሃል አለ። ይሄንን ነው ማየው አለ። ሶስት ነገር ሲድ ነው የመርዳት አቅምና አማራጭ ሰጣም ማለት ነው። አማራጭ ማለት ገንዘብ ካለ ካንድ ነገር ጋር የመጣበቅ ግዴታ የለብህ፣ አማራጭ አለ። ሃሌሉያ። አማራጭ ይኖራችሁ። What's prosperity? Prosperity ማለት አማራጭ ያለው ሰው ማለት ነው። ጧት ተነስቶ ራሱን ያመመው አንድ ቦታ ቁጭ ማለት that's not prosperity. When you are prosperous, option አለ። Praise God. እግዚአብሔር ያማራጭ ሰው ያርጋችሁ። Jesus name. ለሃያ አመት ካንድ ነገር ጋር ጥብቅ ያረጋችሁ in Jesus mighty name. ከዛ መንፈስ ጋር በጌታ በኢየሱስ መለያየት አለባችሁ። That's prosperity. Prosperity ማለት ገንዘብ አለ አማራጭ። እንን ዊኬንድ ማያሚ ደርሼ ልምጣ ስትል አማራጭ አለ ማለት ነው። አይደለም ድራጎን ሲቲ መቀመጥ አለብኝ ካልክ ዩ ዶንት ሃቭ ቾይስ። መቀለቅ ራፖር ይሄው ነው። ዛሬ ስወጣ መቼም ግንባሬን ነው መስሙኝ። ሀብታም ነኝ ብላችሁ እንዳታስቡ ነው ኮይም ነግራችሁ። ዶንት ኢቭን ቲንክ ላን ደቂቃም እኔ እንትን ዩ ዶንት ሃቭ ቾይስ። ሞስት ኦፍ አስ ከሁለት በላይ ምርጫ የለንም። በየአይነቱ ወይ ጎረር ጎረር ነው በቃ አለቀ። That's the only choice you have. ወይ ሶስተኛው ደግሞ እንትን በቃ ዱለት አለቀ። We don't have my choices. Prosperity will give you option. That's it. Jesus mighty name. ለዚህ ነው ሰዎች የእግዚአብሔርን kingdom ሊረዱ የሚያስፈልገው። አሜን። ኢየሱስ ሁልጊዜ አማራጭ የነበረው ጌታ ነው። በዚህ ምድር ላይ he had options in Jesus mighty name. ለኢየሱስ ይሄ ብቻ ነው ልትለው አትችልም። ይሄን ያረጋ ሌላ ነገር ያመጣል። መንገዱ ይሄ ብቻ ማለት ሌላ መንገድ ያሳያል። አሜን አትሉም ወይ? መፍትሄው ይሄ ነው ብትል ኖ ሌላ መፍትሄ ያሳያል። ኢየሱስ በኦፕሽን የተሞላ ነው። ሰዎች ሁሉ አሁን ምንም ማረግ አይችልም ሲል ኖ there is option. Praise God. Jesus mighty name. አሜን። ተስፋ የሌለውን ያበቃው ነገር ላይ የለመለመ ነገር ያመጣበታል። የእግዚአብሔር kingdom የብዙ ምርጫዎች የሞሉበት kingdom ነው። ጠላት በአንድ ኮርነር ላይ አስጠግቶ ወለ ወየው ለሚል አይደለም in Jesus mighty name። ቤት በኩል እንደወጣ ራሱ ሰይጣን አያቀም። አረ አሜን ያለ ሰው የለም እዚህ ቤት። Do you understand? አሜን። በአንድ ሁኔታ ውስጥ ገብታችሁ ተይዛችሁ ሰይጣን ነገ መጥቼ እዛ አገኘዋለሁ ሲል you are gone already። ለምን በየትኛው በር? ብዙ በር ይኖራቸዋል። ብዙ በር that's an option. የእግዚአብሔር kingdom. Hallelujah. Amen, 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 amen. Say, praise God. Ooh. You see, ገንዘብን የምናይበት መንገድ የህይወታችንን ዘዬ ይወስናል፣ ባህሪያችንን ይወስናል፣
ውሳኔያችን ይወስናል፣ ኮሚትመንታችን ይወስናል፣ ገንዘብን የምናይበት መንገድ ሪሌሽንሺፓችን ይወስናል። አንድ ሰው አውቃለሁ ከገንዘብ ካለው ፍቅር የተነሳ እስከ ዛሬ እስካሁን ድረስ አራት ሚስት ሊኖር አልቻለም አብሮት፣ አራተኛዋንም ፈቷል። አይ ቲንክ ይቀጥላል ብዬ አምናለሁ። ጌታ ጸጋ ብስቶለታል። እሱም ደግሞ አትሊስት ማግባት ቢተው እኮ አንድ ነገር ነው። በት ቢኮዝ ሂ ላቭስ ማኒ አሁን አራተኛ ላይ ደርሷል። የታረርቶት አራተኛ ላይ ደርሷል። ቱልዲተ ምን ዩር ሪሌሽንሺፕ ቤተሰባችሁን፣ ልጆቻችሁን፣ ትዳራችሁን ደ ዌይ ዩ ሲ ማኒ። አንድ ሰው ገንዘብን የሚያይበት መንገድ ያስፈራል፣ በእውነት ያስፈራል። ገንዘቡን የሚያይበት መንገድ ያስፈራል። እሞታለሁ ይላል። ይኸው ለገንዘብ የሚሞት ሰው ለገንዘብ እንደሚገል አትርሳ። መስ ሪሜምበር፣ ለገንዘብ የሚሞት ሰው ለገንዘብ ይገላል። ለገንዘብ መሞት ለራሱ መሞት ካልፈራ ለገንዘብ እኛንማ ይፈጀናል። ከነካንበት እኛን አይለቀንም። ዩመስ ሪሜምበር ሰው ገንዘብን የሚያይበት መንገድ ሁለንተናዊ ማንነቱ ነው። ቦይፍሬንድ ይዘሽ ገንዘብ ላይ ያለው አቋም ቆምጫጫና ነጭናጫ ከሆነ ስቴይ አዌይ ፍሮም ሂም። ዶን ድጋሚ ልየው እስቲ በንጋታው አሻሽ አይሻሻል። ዩመስ ሊቭ ሂም አም ቴሊንግ ዩ ኢትስ ቬሪ ዴንጀረስ። የሰውን ህይወት ሩል የሚያደርገው ለገንዘብ ያለው አመለካከት። ምክንያቱም ገንዘብ ኮምፔር የሚደረገው ከጌታ ጋር ብቻ ነው፣ ለገንዘብና ለእግዚአብሔር። ፕራይዝ ጋድ። አም ፕሪቺንግ ጉድ ይላሉ ክኔት ገን ሲናገሩ። ፕራይዝ ጋድ አሜን። ለገንዘብ ያለን አመለካከት ከእግዚአብሔር ጋር ያለን ህብረት ይወስነዋል። ለገንዘብ ያለን አመለካከት በህይወታችን ላይ ለምንከተለውን ነገር ይወስነዋል። What are we following? Wow. Amen, amen, amen. የገንዘብን በዘር አይን ስናይ እንደምን ታቃላችሁ? ዘራችሁ መንፈሳዊ ጦርነት የምትዋጉበት መሳሪያ ይሆንላችኋል። ይህን ነግራችሁን ጨርሳለን። አንድ ሁለት ነገር ንገራችሁና ገንዘባችሁን በዘር መልክ ስታዩ ገንዘባችሁ መንፈሳዊ ጦርነት የምትዋጉበት መንፈሳዊ መሳሪያ ይሆንላችኋል። ምን ማለት ፈልጋ ነው የሚለው ጥሩ ጥያቄ ነው። ፕሮይዝ ጋድ። ዌን ዩ ሲ ኢት አዝ ኤ ሲድ እንደ ምሽግ አይደለም እንደ መታመኛ አይደለም፣ እንደ ዘር ስታዩት ግን መንፈሳዊውን ጦርነት ትዋጉበታላችሁ። ለዚህ ነው ሚልኪያስ 3:10 ላይ እንደዚህ አለ፣ በቤቴ መብኖር እኔም በዚያ እንድትፈትኑኝ እህስ አስራቱን ወደ ጎተራ አስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ የተትረፈ በረከት ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ተመልከቱ፣ ስለ እናንተ ተባዩን እገስጻለሁ። ምን ማለት ነው? ገንዘባችሁን እንደ ዘር ስታዩት ተባዮችን የሚገስጽ ስፒሪቹዋል ዋርፌር ቢሃፍ ኦፍ ዩ እግዚአብሔር ስለ እናንተ ይዋጋል። ተባዩን ስለ እናንተ እገስጻለሁ። አዝመራችሁን አይበላም፣ እርሻችሁ ላይ የወይን ጠጅ ተክላችሁ ፍሬ አልባ አይሆንም ይላል እግዚአብሔር። ገንዘባችሁን እንደ ዘር በምታዩበት ጊዜ አለ ዌን ዩ ሶ ዳ ሲድ እግዚአብሔር በእናንተ ምትክ ይዋጋላችኋል፣ በእናንተ ምትክ ይዋጋላችኋል። ኧረ ሃሌሉያ! ተባዩ ይገሰጻል። ጤናችሁን እንዳይነካ፣ ቤታችሁን እንዳይነካ፣ ልጆቻችሁን እንዳይነካ፣ ስራችሁን እንዳይነካ፣ ህይወታችሁ በዲቫይን ፕሮቴክሽን በመለኮታዊ ጥበቃ ውስጥ እንዲሆን የሚያደርገው አለ ዩር ሲድ እግዚአብሔር ጸባዖት ተባዩን ይገሰጻል። ዩ ዊል ኔቨር ላክ ኤኒቲንግ። ፕራይዝ ጋድ። ኧረ ሃሌሉያ! ስለዚህ ገንዘባችሁን እንደ ዘር ካያችሁት ምን ሆነ ማለት ነው? መለኮታዊውን ጦርነት ወይም ደግሞ መንፈሳዊውን ጦርነት መዋጊያችሁ ነው። ዩ ዊል ፋይት። አሜን። ሊስን፣ ሰላም፣ ሞገስ፣ ጥበብ፣ ስኬት በገንዘብ ልንገዛቸው አንችልም። ገንዘባችንን በመሰዋት ግን እነዚህ ነገሮች ወደኛ ይመጣሉ። ዌን ዩ ሴት አዘ ሲድ ገንዘባችሁን በምትሰውበት ጊዜ ዊዝደም ይመጣል። ለምን? ሚስቴሪየስ ነዋ። መንፈሳዊ ጥብ መንፈሳዊ ሚስጥር ነዋ። ላንብላችሁ ቃሉን በሁለተኛ ዜና 1:6 ሰለሞን በእግዚአብሔር ፊት በመገናኛው ድንኳን ውስጥ ወዳለው ወደ ናሱ መሰዊያ መጥቶ በላዩ ላይ 1000 የሚቃጠል መስዋዕት አቀረበ። ልክ መስዋዕቱን ሲያቀርብ እንደዚህ ሆነ፣ በዚያ ሌሊት እግዚአብሔር ለሰለሞን ተገልጦ ይላል። ፕራይዝ ጋድ። ደ ሞመንት ዘሩን በሚዘራበት ጊዜ እግዚአብሔር ተገለጠለት።
This is mystery. Kazas. የምትፈልገው እንድሰጥህ የምትፈልገውን ሁሉ ጠይቀኛለሁ ገንዘቡም ይፈልገውን አልሰጠውም እግዚአብሔር ነው እንደዚህ ያለው የምትፈልገው ያለ የምትፈልገው ሁሉ ያለው እግዚአብሔር ጋር ብቻ ነው አሜን ያ የምትፈልገውን ሁሉ ጋራ ኮኔክት የምታደርገው በዘር ነው በቃ ይሁንው የምንፈልገው ሁሉ ያለው የት ነው እግዚአብሔር ጋር ነው ከምንፈልገው ነገር ጋር ሁሉ ምንገናኘው በዘራችን ነው ሰለሞን 10 ሺህ በሬ ከሰዋ በኋላ ዘሩን ካቀረበ በኋላ እግዚአብሔር መጣ ምንም ትፈልጓለሁ This is the mystery ምስጢሩ ያ ነው እነዛን 1 ሺህ በሬዎች አደልቤ አዋልጄ አልልቤ ወተት ፋብሪካ ከፍቼ ወይም ደግሞ አደልቤ ለቁርጥ በሸጣቸው ቢል ኖሮ እኮ ይሄ መልስ አይመጣ The moment sacrifice ያ ምን ትፈልጋለህ What do you want ዛሬ እግዚአብሔር ለአንድ ሰው እንደዚህ ያለ ነው ምንድነው የምትፈልገው የምትፈልጊ ሁሉ እግዚአብሔር ጋር አለ ያን የምትፈልጊው ነገር ጋር የምትገናኝበት መለኮታዊ ምስጢር ግን ዘር ይባላል ይሄ ምስጢር ከገባችሁ you will win በእግዚአብሔር መንግስት ውስጥ ታሸንፋላችሁ ሰው ሁሉ ከብት የነዳ ሲሄድ አንተ ከብትን ሰውተህ የማይጨረስ ጥበብ ትካፈላለህ አሜን ከብት ነጃ አትሆንም ቁጥር 10 ይህን ህዝብ ለመምራት እንድችል ጥበብና እውቀት ስጠኝ ይህ ካልሆነ ይህን ታላቅስ እንዴት መራለሁ አለ ቁጥር 12 ጥበብና እውቀት ይሰጣል እንዲሁም ካንተ በፊት የነበረው ማንኛውም ንጉስ ያላገኘውን ካንተም በኋላ የሚነሳ የማያገኘውን ብልጽግና ሀብት ክብር እሰጣለሁ አለ ይላል ካንተ በፊትም ካንተም በኋላ እንዳንተ አይነት ንጉስ እንዳንተ አይነት ባለጸጋ እንዳንተ አይነት ጥበበኛ አይገኝም The key ቁልፉ ምንድነው? እግዚአብሔር ፊት መስዋዕትን አቀረበ ይላል. This is the principle of the kingdom. ለዚህ ነው ጌታ ኢየሱስ ብቻ ነው ከሰለሞን የሚበልጥ የተባለው በዚህ ምድር ላይ. ከሰለሞን የሚበልጥ ኢየሱስ ብቻ ነው. የፈልጋችሁትን ያህል ብትሰሩ በዚህ ዘመን የሰለሞን ያህል ባለጸጋ መሆናችሁ ምን ልንገራችሁ? You will never be no billionaire is richer than Solomon at all. እግዚአብሔር ብሎታል ካንተ በፊትም አንተም በኋላ እንዴት ነው ወደ ምንፈልገው ነገር ውስጥ ሁሉ ምንገባው የዘር ኃይል ሲገባል ሲድ ኮንሺየስ እንሆን ሁሉን ነገር በገንዘባችን ለማድረግ መሞከር የለብንም ሁሉን ነገር እግዚአብሔር እንዲያረግልን ነው መሞከር ያለብን ማመን ያለብን and you see it will connect you የመጨረሻ ጥቅስ ልስጣችሁ ዋው ይሄን መልእክት ደጋግማችሁ ስሙ ሲድን ወስዳችሁ praise god listen መጨረሻው ሐሳብ መስጣችሁ ነገር ይሄ ነው ምንም ያህል ባለጸጋ ብንሆን ገንዘባችን የማይገዛው ነገር አለ ይመስል ሪሜምበር ምንም ያህል ባለጸጋ ብንሆን ገንዘባችን የማይገዛው ነገር አለ ተአምራታችን ያለው በዘራችን ውስጥ ነው ፕራይዝ ጋድ እስቲ እንን ከኔ ጋር አውጁ ተአምራቴ ያለው በሉስቲ በገንዘቤው ሳይሆን በዘሬ ውስጥ ነው Praise God. ተአምራታችሁ ያለው በእጃችሁ ላይ ባለው ዘር ላይ ነው እንጂ ተአምራታችሁ ያለው ገንዘባችሁ ላይ አይደለም. Your money is not a miracle. ሚራክሉ ገንዘባችሁ እንደ ዘር ማየት ነው. ተአምራቱን የሚያመጣው. ለዚህ ነው መጽሐፍ ሲናገር ታስተውሱ እንደሆነ ረጅኖ ታሪኳን አንብላችሁ ለተኛ ነገስት 4 ላይ ያቺ ባለጸጋ ሴት የእግዚአብሔርን ሰው ስታይ እንደዚህ አለች በሰገነቱ ላይ ቤት ሰራለታለሁ. በዚህ ይረፍ እጅግ ባለጸጋ ሴት ነው አይደል እንዴ? መጽሐፍ ቅዱስ ባለጸጋ ይላታል እንግዲህ ባለጸጋ ከመጽሐፍ ቅዱስ መጽሐፍ ቅዱስ አይዋሽም she must be very rich ይቺ ሴት ለኤልሳ ቤትን ሰራችለት ለመጽሐፍ ሲናገር ኤልሳ መጥቶ በሰገነቱ ላይ ባረፈ ጊዜ ምን ትፈልጋለሽ አላት ሴትዮዋ አለችው እንደዚህ ነው እኔ በወገኖቼ መካከል ፈታ ዘና ብዬ ነው የምኖረው አለች ፕሮይስ ጋድ እንደ ዛሬ ጊዜ አይደለም ዛሬ ጊዜ ነብይ መጥቶ ምን ትፈልጋለሽ ሲል አያቴ አጎቴ አይደለም አለች እኛ ኮራ አለች ናት ፈራለች ናት እግዚአብሔር ሰው ሰበርልኝ ወጋልኝ አላለችው ፕራይስ ጋድ አሜን ወቅታ ጨርሳለች እቺ ወቅታ ስለጨረሰች ነው ለእግዚአብሔር ሰው ቤት ሰራችለት አዎ ረፍ ዝም ብለ ረፍ አለችው የብዙ ሰው የወጋ ነው የመጣው እስቲ ነይ ቤት ወገብን አሳርፍ አለችው ፕራይስ ጋድ አሜን ዋት እቺ ሴት ተአምረኛ ሴት ናት ሺ ኢዝ አሜዚንግ ፕራይስ ጋድ አሜን ሰው እኮ ነብዩ ወደ ቤቱ እኮ የሚያመጣው ለሊቱን በሙሉ ሲያስተነብየው ለማደር እኮ ነው
ለሊቱን በሙሉ ምን አየህ ይለው 9 ሰዓት ላይ አረ ገና ነው አላየውም 12 ሰዓት አረ አላየህም ይላል ከዛት መጣም ከዛ ወዲ ሌላ ነብይ ይፈልጋል እንጂ አንተ አትመጣ ኤቭሪ ሪች ፒፕል ስራቸው ያ ነው እቺ ግን ይው በደንብ መንፈሳዊ ሀብታም ናት ምንም አልፈልግም ማለት የእግዚአብሔር ሰው ያለች ሪላክስ አርጋለች አቦ እንደዚህ አይነት ይምጥ ወደዚህ ጂሰስ ነው 52 አዘጃለ ወደዚህ ቸርች ፕራይስ ጋድ ጥብለተኛ አንተ ሪላክስ አርገ እግዚአብሔር ሰው አለች ኢንጆይ ዩ ላይፍ አም ኦኬ አም ኦኬ ይላችሁ ጊያዝ ነው ይላል ጊያዝ አይ ቲንክ የመረጃ ሚኒስቴር ነው መሰለኝ ወሬ ያቀባብላል ጊያዝ መጣና አያችሁ አኖይንቲንግ የሌለው ሰው ወሬ ነው የሚያበዛው ወሬ አመጣና ምን አለ ልጅ የላትም አለ ለካ ሲያጣራ ምናምን ክፍል ውስጥ ዞሯል እሱ ዞራል ልጅ የላትም ሲል በቃ የዛሬ አመት አላት ፕራይስ ጋድ ሊስን ገንዘቧ ሊያመጣ ያልቻለውን ሚራክል በምንም ገንዘብ ልትገዛ ያልቻለችው ሚራክል በዘራችው ዘር እኮ ነው ዳስ ዘ ሲድ ዘሯን ዘርታ ባስቀመጠችው ጊዜ ወይ አያችሁ በእግዚአብሔር ቅባት ላይ ተዘራ ዘር የታመር ደጁን ይከፍታል ቱል ኦፕን አፕ ዶ የዛሬ አመት መጣለው አላት እዚህ ቤት ልጅ የልጅ ድምጽ ሰማለው ወንድ ልጅ አለ መጽሐፍ ሲናገር እንደዚህ ነው የሚለው በአመቱም ነው እኮ የሚለው ፕሬዝ ጋድ አሜን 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 ሴትዮዋም ጸነሰች ኤልሳም እንደነገራትም በተባለው ጊዜ ወንድ ልጅ ወለደች አለ ተአምራታችሁ ያለው ዘራችሁ ውስጥ ነው ዳስ ዘ ፖይንት ተአምራታችሁ ማለት ምን መሰላችሁ ገንዘባችሁ ሊያረግላችሁ የማይችል ነገር ነው አሜን what is your vision ምንድነው ያቀዳችሁ አላችሁ የት ነው መድረስ የምትፈልጉት ሊሚቴሽናችሁ ምንድነው ገደባችሁ ምንድነው ምንድነው አቅም የለኝም የምትሉበት ነገር ለዛ ነገር አቅም የሚሰጣችሁ በእጃችሁ ላይ ያለው ዘር ነው that seed will open a miracle doors አይታችሁ የማታቋቸውን ደጆች ይከፈታል አሜን የሚል ሰው አለ ወይ don't fight ከነገሮች ጋር ትግል አቁም በትግል ተራራው በትግል አይወጣ በዘር ነው የሚወጣው remove የሚያረግ don't just fight በጥረትና በግረት አይሆንም የእግዚአብሔር መንግስት በመስራትና በማጨር ነው every miracle እያንዳንዱ ተአምራታችሁ የሚገናኘው ከዘራችሁ ጋር ነው አሜን ተፈታችሁ በቃውን that's it የመጨረሻ ጥቅስ ሁለተኛ ቆሮንቶስ 9 6 ሃሌሉያ in the mighty name of jesus ዛሬ በህይወታችሁ ላይ የምናገረው ነገር አለ አሜን አያችሁ አንድ ጊዜ ፕሮፌቲክ ቃል ሲነገር ያ ፕሮፌቲክ ቃል ራሱ የሚያርፈው እናንተ ለዘር ባላችሁ ኮንሺየስነስ ላይ ነው አንድ ጊዜ ለምንድን ነው የማይሰራው there are many many reasons የማይሰሩበት many reasons እንጨርሻ ጥቅስ ወደ ቆሮንቶስ 9 6 እስከ 8 ይህን አስተውሱ ጥቂት የዘራ ጥቂት ያጭዳል ብዙ የዘራ ብዙ ያጭዳል እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳል ቁጥር 8 ይሄን ቃል ነው ፈልገው ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትረፈረፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል አረ አሜን እነሱ የዘሩት ፋይናንስ ነው እነሱ የዘሩት ንብረታቸው ነው ነገር ግን መልሱ ይሄ ነው አለ እግዚአብሔር ጸጋን ሁሉ ያበዛላችኋል ለምን ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትበዙ in the name of jesus በጌታ በኢየሱስ ስም ይሄን ጸጋ ተቀበሉ receive this grace in the name of jesus አያችሁ እንደዚህ አይነት ጸጋ አንሎክ የሚያረጋው ዘር ነው that's the key እንደዚህ አይነት ጸጋ ወደ ህይወታችሁ እንዲፈስ የሚያረጋው የዘር ምስጢር ነው እናንተ እግዚአብሔር በልግስና የሚሰጠውን ይወዳል አለ በልግስና የሚዘራው the moment ያንን ዘር በሚዘሩበት ጊዜ የሆነ ቁልፍ ይከፈታል ቁልፉም ደግሞ እንደዚህ ነው አለ ሃሌሉያ ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትበዙ የሚያረግ unusual የሆነ grace unusual ይሄ ጸጋ በሰው ሁሉ ላይ የለም ባይዘወይ ይሄ ጸጋ በሁሉ ሰው ላይ አውቶማቲካሊ አይመጣም ጌታን ሲቀበል ይሄ ጸጋ የሚወርደው የዘር ምስጢር በገባችሁ ሰዎች ላይ ነው
When you understand the power of seed, you will impart grace. ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁ ሁሉ in the name of Jesus. ይሄ ፕሮሚስ እኮ ገንዘብ ውስጥ የለም። ይሄ ፕሮሚስ እኮ ትምርት ውስጥ የለም። ይሄ ፕሮሚስ እኮ ፖለቲካኖች ጋር የለም። ይሄ ተስፋ ቃል ያለው በእግዚአብሔር ጸጋ ላይ ብቻ ነው። Only the grace of God. ወደክ ስትባል ጸጋው ያነሳል። Praise God. ሰዎች ለምን እንደተነሳ ያቁም ነገር ግን አንተ ሚስተር አለ። Praise God. There is a thing. ዘርና የምታረጉት ነገር ዘር ነው። ዘር ነው። ሊስ አንድ ቴስቲሞኒ ነግራችሁን ጨርሳለሁ። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። የ5 ሚሊዮን ዶላር ፕሮጀክት ነበርኛለም። አሜሪካዊ ፓስተር ነው። ያን ፕሮጀክት ለመስራት ያሰብኩ ብር የለኝም አማ ዋት ካን አይ ዱ ይያልኩ እየተጨነኩ ያለው አለ። አንድ እግዚአብሔር ሰው አስተዋወስኩ አለ። ጄምስ ዋገርት ይባላል። ጄምስ ዋገርት በኃጢአት ወድቆ የዛሬ 96-94 አካባቢ ነው በፈረንጆች ትልቅ አገልጋይ የነበረ ነውና ትልቅ ቸርች የነበረው ሰው ነው። ከዛ በኃጢአት ወደቀና ነገሩ ዜና ላይ ወጣና ሰውየው ተመታ አገልግሎቱ በጣም ዲስትሮይድ ሆነ በቃ። ከዛ ያ ሰው ተሰብሮ ነው ያለው። ይሄ ሰው ጄምስ ዋገርትን አላቀውማል። ይሄ 5 ሚሊዮን የሚፈልገው ሰውዬ ነው። ምን አለ? እስቲ ጄምስ ዋገርት በአሁኑ ሰዓት ጓደኛ ያስፈልገው ይሆናል። እስቲ ደውዬ እንደነል በለው ብሎ አያቀውም። ስልኩን በሰው ጠይቄ አለ ደወልኩለት አለ ጄምስ ዋገርት ታዋዩ አልኩታል። ደና ነኝ ከሌ ይባላልው እዚህ ሀገር ነው ምኖረው። Maybe you need a friend. ብዙ ሰዎች ፍታቸውን አዙረውብሃል። ትልልቅ ሰዎች ከፊት ዞር ብለዋል። Maybe you need a friend ብዬ ደወልኩት አለ። እነት ጌታ ነው ላከ ያን አወራል። ከዛ አስቲናና ነ ቤት እንደውም አንድ ሳምንት ከሚስት ጋር አርፋችሁ ትሄዳላችሁ አልኩት አለ። ሪል ቴስቲሞኒ ነው መስማውት የምነጋችሁ ነገር። መጣ ሄ ሰው ጄምስ ዋገርት መጣ። ቤቷችን አረፋል አጫውት ነዋል። አንተዋወቅም ጓለ ያን ተዋወቁት። ከዛ በኋላ እሁድ ቀን ቸርች ሊሄድ ስል ጄምስ ዋገርት please why don't you preach አልኩት አለ። አረ ከሰበኩ ደሞ የደበድ በኋላ አሰበከው ያጣተኛ ሰው ይተብዬ ኑኑ ኢትስ ኦኬ just preach አለኛለ። ከዛ በኋላ እሁድ ሄድኩና ጄምስ ዋገርት ብራዘር ጄምስ ዋገርት በቻሌንጅ ውስጥ እንዳለ ታቃላችሁ እንደዚህ ያለው ሁኔታ ለቲም ዛሬ ያገለግልናል አልኳል። አንዳንዶቹ ፊታቸው ተቆረ አንዳንዶቻቸው አዘኑለት። ብቻ ያው ቸርች አይደለም ቸርች ውስጥ ጉራማይሌ ነው። አንዳንዱ ያምረዋል አንዳንዱ ያምረውም አንዳንዱ ይመቸው አንዳንዱ አይመቸው አንዳንዱ ይቆረቆራል አንዱ በቃ እንደዚህ ነው። ዝም ብለ ሾክ አብዞርቨርህን አስተካከለ ግው ግው ይያልክ መሄድ ነው መሄድ ነው ዝም ብለ ፕራይስ ጋር የላንድ ክሩዘር አስገጠመ ነው እንዴ ይያልክ ነው የምትሄደው ስሙዝ መንገድ የለ በቃ ማአት ነው አለ። አንዳንዱ ምን ስለሆነ ነው የሚጠራው ይላል አንዳንደኛው እግዚአብሔር ይባርከው እና ይላል ሷር ለምንጠው ለማንኛው ጋበዘው ፕራይስ ጋር። ከዛ ሰበካል ስለ ፍቅር ስለ ምህረት አስተምሮ በቃ ጎያ ብቻ ሳይል በእንባለቃል ጨርሰን ወደ ቤት እንርስንል አንድ ሰውዬ ሲጋራ ጨሳል አለ በር ላይ ቆሞ ቸርች በር ላይ ፕራይስ ጋር የዛባ ያረገ እንኳንም እዚህ ቸርች አሁን እንጂ ሰው ሁሉ ይቀር ነበር ሰውየው ባጨሰው ማለት ነው ያጨሳል አለ ብሎ ነው አልብ ይያለ ፓስተርና አለኛለ ነገ ማታ አለኛለ እዚህ ባር አለ አለ ባር መጠጥ ቤት ባር ውስጥ 11 ሰዓት ተኩል ላይ እንገናኛለን። እኔ እናንተ አልኩት አዎ እዛ ፈልጋለሁ አንድ ማጫወት ጉዳለኝ አለ። ይመቃ ይሄ በነጋታው 12 ሰዓት ተኩል ላይ ባር ሄድኩ አለ። በህይወቴ ባር ገብቻ አለ ደሞ ሰው አይቶኝ ጉድ ይፈላል ብያል ይያሉ ጠራኝ አለ። ሰክሯል ግማይ ሰክሯል አለ ሰውየው። ጄምስ ዋገርት ከዚህ አመት በፊት መንፈሳዊ አባቴ ነበር አለኛል። ወደ ጌታ መጣ እሱ ነው በጣም ወደው ሰው ነው። መውደቁን ስሰማ ልቤ ተሰብሮ ነበር። አንተ ያደረክለት ቸርነት ግን ልቤ እናቀዋለኛል። how dare you ሰው ሁሉ ሲጥለው ማታቀው አንተ ለሰው ያረከው ያረግብኛል ያጨሰናል ያጨሰ ወራቱን ቆይ ነው ያጨሰ ላይ ያጨሰ ነው ይነግረኛል ያረክለት ምህረት do you know አለኛል። ባለፈው የ5 ሚሊዮን ዶላር ፕሮጀክት አለኝ ስል ሰምቻለሁ I will give it to you አለኛል። That was it. ከዛ በኋላ አይ ይሄ ሰውዬ ስካሩ ሲለቀው ጧት ለማንኛውም ላጣራ ብያለ ጧት ነው አለኛል። True story ነው የምነግራችሁ። በጧት የቀጠረኝ ቦታ ሲሄድ አለ የ5 ሚሊዮን ዶላር ቼክ ፈርሞ this is your check አለኛል። That was the end of it. አሁን ለአንድ ሰው ቸርነት የማረግ ዘር 5 ሚሊዮን ዶላር ወደኔ ያመጣል ብሎ እንዴት ይገናኛል? 50 ሺህ ዘርቼ 5 ሚሊዮን አገኘው እኮ ሴንስ ይሰጣል።
ኑ ለአንድ የወደቀ ሰው ቸርነት በማእሰሲድ የእግዚአብሔር መንግስት የዘርን ምስጢር የመረዳት መንግስት ነው። አንድ ቀን የምሶ ሀገር ሰብኳል 5 ሚሊዮን ዶላር ቼክ I built my church አለ ፕሮጀክቴን ጨረስኳል። ዛሬ አንድ ነገር እንዲበራላችሁ ፈልጋለሁ። የእግዚአብሔር መንግስት ምስጢር የዘርን ኃይል የመረዳት ምስጢር ነው። It's a secret. ዘር ተኮር የሆነ ህይወት ያለማቋረጥ የምታሸንፉበት ህይወታችሁ ነው። አሜን። እግዚአብሔር አለ ጸጋን ሁሉ ሊያበዛላችሁ ይችላል። ምን አይነት ጸጋ ስትሉ ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ የሚያረጋችሁ ጸጋ ይሰጣችኋል። መቼ? በዘር የሚያምን አይምሮ ሲኖራችሁ። አሜን። የእግዚአብሔር መንግስት ብልጽግና የመሸጥና የመለወጥ ፕሪንሲፕል አይደለም። የእግዚአብሔር መንግስት ብልጽግና የመዝራትና የማጨድ መርህ ነው። አሜን። እስቲ ለጌታ ክብር አምጡ። ፕሮይዝ ጋድ። ሃሌሉያ። እስቲ እንነሳ በጌታ ፊት እናንጸልያለን። ፕሮይዝ ጋድ። አይ ቢሊቭ እግዚአብሔር አንድን ሰው ተናግሮታል። ለአንድ ሰው መልእክት ሆኗል። ፕሮይዝ ጋድ። ቴንክ ዩ ጂሰስ። ቀሪ ዘመናችሁ እንዴት ነው መኖር ያለብኝ ካላችሁ የዘርን ኃይል በመረዳትና ዘር ተኮር የሆነ አይምሮን ዴቨሎፕ በማድረግ ነው። አይ ኢንካሬጅ ዩ ኤንን ሲዲ ያለማቋረጥ እንድትሰሙ። ፕሮይዝ ጋድ። እንጸልያለን በጌታ ፊት። ሌትስ ፕሬይ። ቴንክ ዩ ጂሰስ። በእግዚአብሔር መንግስት ላይ ስንዘራ፣ ለወንጌል ስራ ስንዘራ፣ ስራታችንን መባችንን ስንሰጥ፣ ለእግዚአብሔር መንግስት ስራ ደጀን ስንሆን አንሎክ የምናረገው ግሬስ አለ። የሚከፈት ጸጋ አለ። ለአንድ ሰው የሚከፈት ጸጋ አለ። ለሁሉም ሰው አይደለም፣ ለዛ ሰው ዘር ኮንሺየስ ለሆነ ሰው የሚከፈት ጸጋ አለ። ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ጸልያለን በእግዚአብሔር ፊት። ቴንክ ዩ ፋዘር። መንፈስ ቅዱስ ዲፕ የሆነ የመንግስቱን ምስጢር አካፍለናል። ዛሬ የእግዚአብሔርን መንግስት ምስጢር ተካፍለናል። አያችሁ፣ ምስጢር ነው። ለዛ ነው መንፈስ ቅዱስ ካልከፈተው በስተቀር አይከፈትም። ለዛ ነው ምስጢር የሚባለው። ጸልዩ፣ ጸልዩ። እግዚአብሔር ሆይ አሁን የሰማሁትን ነገር የማስተውልበት ግሬስ ይለቀቀልኝ በሉ። የማስተውልበት ጄካሮላ ቫናማያ ፖሮሎቬዲያ yes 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 ጸልዩ፣ ጸልዩ። ዝም አትበሉ፣ ዝም አትበሉ፣ ዝም አትበሉ። yes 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 grace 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 ለአንድ ሰው የጥበብና የእውቀት መንፈስ ይመጣለታል። ሃሌሉያ። እግዚአብሔር የሚሰራበት መንገድ፣ የእግዚአብሔር መንግስት የሚሰራበት መንገድ ተገልጦላችኋል። Take it by faith. Yes, አባቱ አመሰግናለሁ። Thank you Holy Spirit. መንፈስ ቅዱስ ሆይ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ፣ ሃሌሉያ። Yes. እስቲ ከኔ ጋር እንጸልያለን። እግዚአብሔር ሆይ በሉ እስቲ በጌታ በኢየሱስ ስም፣ ድምጻችሁን ከፍ አድርጉ። በጌታ በኢየሱስ ስም የጥበብ የመግለጥ መንፈስ እንዲሰጠኝ እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም የዘር ኃይል የመንግሥትህ አሰራር እንዲገባኝ አይምሮዬ ይከፈት፣ ልቤ ይከፈት፣ መንፈሴ ይከፈት። በጌታ በኢየሱስ ስም በዚህ ሕይወት አሸናፊ ብቻ የሚያረገኝ የመንግስት ጥበብ በጌታ በኢየሱስ ስም ይብራልኝ። እግዚአብሔር ሆይ ቃልህን ሰምቻለሁ፣ አምነዋለሁ፣ አደርገዋለሁ፣ እከተለዋለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም አእምሮዬን ክፈት፣ አይኖቼን ክፈት፣ ጆሮዎቼን ክፈት፣ ልቤ ይከፈት። ለቃልህ ብርሃን ይብራልኝ። አባት ሆይ
ዛሬ ጠዋት ጸጋን ስለተካፈልኩ አመሰግናለሁ። Thank you Jesus. Hallelujah. Hallelujah. ዛሬ ለአንድ ሰው ይህንን መልእክት አስተላልፋለሁ። ሁሉ ጊዜ በሁሉ ነገር የሚያስፈልጋችሁ ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትበዙ የሚያረግ ጸጋ ለሁሉ ቢሰጥ ጸጋ አይደለም። Very exclusive የሆነ ነው። Exclusive የሆነ grace ነው። ያ ጸጋ የሚያርፈው የዘር ምስጢርና ኃይል በገባቸው ሰዎች ላይ ነው። የመዝራትና የማጨድን ህይወት በሚለማመዱ ሰዎች ላይ ነው። አባቶ እናመሰግናለን። በጌታ በኢየሱስ ስም ይሄ ብርሃን ዛሬ ለአንድ ሰው ይብራ። In the mighty name of Jesus. ለአንድ ሰው ይሄ ብርሃን ይብራ። ለአንድ ሰው ይሄ ብርሃን ይብራ። ለአንድ ሰው ይሄ ብርሃን ይብራ። በጌታ በኢየሱስ ስም ከድህነት ይላቀቁ። ከኪሳራ ይላቀቁ። ከዕዳ ይላቀቁ። ከጨለማ ይላቀቁ። ከፍርሃት ይላቀቁ። በኢየሱስ ስም ከማይከናወኑ ነገሮች ይላቀቁ። እድሜ ልካቸውን ከሚያዞራቸው ነገር ይላቀቁ። ከገንዘብ ፍቅር ይላቀቁ። ከድህነት ፍርሃት በኢየሱስ ስም ይላቀቁ። እግዚአብሔር አባት ሆይ በመንግስት ውስጥ ፍሬያማ የምንሆንበት ታላቅ ምስጢር ስለበራልን እናመሰግናለን። የሚያማችሁ ሰዎች I'll pray for you ባላችሁበት እጃችሁን በሚያማችሁ ቦታ ላይ አድርጉ። በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። Be healed in the name of Jesus. በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። ዛሬ ሳይፈወስ አንድም ሰው ከዚህ ቤት አይወጣ። ኦንላይን ያላችሁ በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። In the mighty name of Jesus. ተከታታይ መድኃኒት የምትወስዱበት በሽታ ዛሬ ይነሳ። አዲስ በሽታ ይነሳ። የቆየ ይነሳ። ስም ያለው የሌለው በኢየሱስ ስም አሁን ረገምኩት። Be healed in the name of Jesus. ባቱ እናመሰግናለን። ስለ እግዚአብሔር ክብር ስጡ። አበደም በደም ባርጋችሁ praise God። በሰማችሁት መልእክት እንደተባረካችሁ እንደተጠቀማችሁ እምነቴ ነው። እግዚአብሔር ጸጋ በኃይል ሆኖ በትምህርት መንፈስ እንደመጣ እግዚአብሔር ቃል እንደተናገራችሁ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቶቻችንን በዲቪዲ በሲዲ እንዲሁም ደግሞ በፌስቡክ እንደገና ፓስተር ኤልሻዳይ አበራ በሚለው የዩቲዩብ ፔጃችን ላይ ሄዳችሁ መልእክታችን ማግኘት ትችላላችሁ። እንዲሁም ደግሞ መጽሐፍ ያጻፍኳቸው የተለያዩ መጽሐፍቶች አሉ። እነዛን መጽሐፍት ደግሞ ማግኘት የምትፈልጉ ኢሜል ብታደርጉልን የመጽሐፋችንን ሶፍት ኮፒን በእያላችሁበት ኢንደርስ እናደርጋለን። የእግዚአብሔር ቃል ዘር ነው። በተዘራው ቃል ላይ በህይወታችን ላይ ያንን ቃል መጠበቅ ስንጀምር ማፍራቱ መብቀሉ ህይወታችን መባረኩ የማይቀር ነው። ስለዚህ አሁንም የእግዚአብሔርን ቃል ላይ ትኩረት እንድታረጉና ሌሎችንም ትምህርቶችን ሰምታችሁ ህይወታችሁን እንድታነጹ አበረታታችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብራሙ ጸልዩ። እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የሚሄድበት መንገድ ትክክል እንዳልሆነ አውቃለሁ። መንገዴን ማስተካከል ፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የህይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ። በአፌም መሰክራለሁ። ስለ አዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻው በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተክርስቲያን ስልክ ቁጥር 0027-743-1889 0027-628-86-329 አድራሻችን 80 ኦሪዮን ስትሪት ኪንሲንግተን ጆሃንስበርግ ደቡብ አፍሪካ